የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ ከፍተኛ ሲቪል የጥናት ባለሙያዎችን አወዳድሮ መቅጠር ይፈልጋል። በዚሁ መሰረት የሥራ መደቡ ሌክቸረር፣ የትምህርት ደረጃ ማስተርስ ኦፍ አርት ደረጃ 16፣ የሙያው መስክ በማንኛውም የማህበረሰብ ሳይንስ ትምህርት የተመረቀ የተመረቀችና 2 ዓመት ወይም ከዚያ በላይ የሥራ ልምድ ያለው ያላት፣ የሚያስፈልገው የሙያተኛ ብዛት 6። ደሞዝ በኢትዮጵያ ፌደራል መንግስት ከፍተኛ የትምህርት መምህራን በሚከፈላቸው መነሻ ስኬል መሰረት። የሥራ ቦታ በኢትዮጵያ ፌደራል ፖሊስ ኮሚሽን አዲስ አበባ። አመልካቾች በመዝገባ ወቅት ሊያሟሉ የሚገባቸው ቅድመ ሁኔታዎች፣ የትምህርት ማስረጃዎቻቸውና በጥናት ሙያ ያገለገሉበትን የሥራ ልምድ ከማይመለስ ፎቶኮፒ ጋር ማቅረብ ይኖርባቸዋል። በመንግስት ዕውቅና ከተሰጠው የትምህርት ተቋም የተማረ የተማረች ሆኖ ሆና ማስተር ኖሮት ኖሯት የመጀመሪያ ዲግሪ የመመረቂያ ነጥብ ከ2.5 እና ከዚያ በላይ የሆነ ያለው ያላት፣ ምንም አይነት የወንጀል ሪከርድ የሌለበት ስለመሆኑ ማስረጃ ማቅረብ የሚችል የምትችል። አመልካቾች የማስታወቂያ ከወጣበት ጊዜ አንስቶ በ30 የሥራ ቀናት ዘወትር ከ2:30 እስከ 10:30 ድረስ ሜክሲኮ በሚገኘው በኢትዮጵያ ፌደራል ፖሊስ ኮሚሽን ዋናው መስሪያ ቤት 6ኛ ፎቅ የቢሮ ቁጥር 615 በመምጣት መመዝገብ ትችላላችሁ። ለበለጠ መረጃ በስልክ ቁጥር 0937876262 ወይም በ0912400727 መደወል ትችላላችሁ። የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ